መንፈስ ቅዱስ አሃዱ አምላክ በአብ ስም አምነን አብን ወላዲ አስራጺ ብለን በወልድ ስም አምነን ወልድን ተወላዲ ብለን በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን ምንም ላጠይቁት አካላት ሶስቱ ብንል በባህሪ በህልውና በፈቃድ አንድ አምላክ ብለን አምነን አንድነቱን ሶስትነቱ ሳይከፋፍለው ሶስትነቱን አንድነቱ ሳይጠቀልለው በስም በአካል በግብር ሶስት ብንል በባህሪ በህልውና በፈቃድ አንድ አምላክ ብለን አምነን ትምህርታችንን እንጀምራለን። አባቶቻችን ሊቃውንት ቤተክርስቲያን፣ መምህራን ካህናት፣ እንዲሁም በዚህ አውደ ምሕረት ስር ያላችሁ አባቶች፣ እናቶች፣ ወንድሞች፣ እህቶቻችን በሙሉ በልዑል እግዚአብሔር ስም እንደምን ዋላችሁ? በሀብት ስቦ በረዴት አቅርቦ በመንፈስ ቅዱስ መግቦ እስከዚህ ዕለት እስከዚህ ሰዓት ያደረሰን አምላከ ቅዱሳን ልዑለ ባሕሪ እግዚአብሔር ስሙ የተመሰገነ ይሁን። እንደ እግዚአብሔር ፈቃድ የምንማማርበት የትምህርታችን ርዕስ መዝሙረ ዳዊት መዝሙር 72 ቁጥር 9 ላይ ወይሰግዱ ቅድሜሁ ኢትዮጵያ፣ ኢትዮጵያውያን በፊቱ ይሰግዳሉ። ወጸላእቱሂ ሐመደ ይቀምሁ፣ ጠላቶቹ ድል ይነሳሉ፣ አመድ ይቅማሉ። እግዚአብሔር አምላካችን ቢገልጽልን ኢትዮጵያውያን በፊቱ ይሰግዳሉ በሚለው ኃይለ ቃል እንማማራለን። ምን አልኋችሁ? በፊቱ ይሰግዳሉ። እግዚአብሔር አምላካችን ለነቢያት ትንቢትን ለሐዋርያት ስብከትን የገለጸ ሰማይን ከነደመናው ምድርን ከነጉተናው ሰማይን ከነግሱ ምድርን ከነልብሱ የፈጠረ ያለና የሚኖር የምስጢር ባለቤት ልዑለ ባሕሪ እግዚአብሔር በነቢይ እግዚአብሔር ዳዊት ያናገረው ቃል ነው። የትምህርታችን ዓላማ ኢትዮጵያውያንና ኢትዮጵያ ሰጋጆቹና ስግደቱ የምናይበት ነው ማለት ነው። ነቢዩ በአስር አርዕስት በልበ እግዚአብሔርነት ትንቢት ተናግሯል። አስር አርዕስት የሚባሉ የዳዊት የመዝሙር ድርሰቶች አሉት። ስለ ክርስቶስ የሚናገርበት ጊዜ አለ። ስለ ኤርምያስ የሚናገርበት ጊዜ አለ። ስለ ብሉዩ የሚናገርበት ጊዜ አለ። ስለ ጽዮን የምርኮ የሚናገርበት ጊዜ አለ። ስለ ሐዲሱ ኪዳን የሚናገርበት ጊዜ አለ። በሁሉም ኪዳን ሀገራችን ኢትዮጵያን አስቀምጧታል። እንግዲህ ወፈድፋ ደሰተ ሳል ላይ ለአርማንያ ሊቁ ቅዱስ ጎርጎሪዎስ ዘአርማንያ የተባለ ሊቅ በሃይማኖተ አበው ምዕራፍ 14 ከቁጥር 8 ጀምሮ ሲናገር እንዲህ ይላል። አቤቱ በፊትህ ቆምሁኝ፣ ጸሎትንም አቀረብሁኝ፣ ይልቁንም ያለሁባትን ማርልኝ ብሎ ይጀምራል። ላሉበት መጸለይ፣ ላሉበት ማስተማር የመጀመሪያው ትምህርት ነው። የመጀመሪያው ትምህርት ነው። አዎ ሊቃውንት አባቶቻችንም በዚያ መልኩ ስላሳዩን ማለት ነው። እና ባለንበት ላለንበት ትምህርትን ታሪክም ህይወትም እያደረግ የሚቀጥል የሚታይ ስለሆነ ኢትዮጵያ በፊቱ ትሰግዳለች። ምንድናት? ሀገር ናት? ሰው ናት? ታሪክ ናት? ህያው ናት ወይስ ግዑዝ ናት? ምንድናት የምትሰግደው አካል የሚለውን የምናይበት አውድ ነውና ነቢየ እግዚአብሔር ዳዊት በዚህ ምስጢር ውስጥ ስለ አንዲት ምስጢር የእግዚአብሔር ጓዳ የምስጢር ሰሌዳ ወደ ሆነች ሀገር የመራበት የታሪክ አውዱ ነው ማለት ነው። እና ኦርቶዶክሳውያን አባቶችም እናቶችም ወንድሞችም እህቶችም የታሪክ ልዕልና፣ የሀገር ፍቅር፣ የሃይማኖት ርዕይ አእምሯችን ላይ ማረፍ እንዲችል ምናውቀውን እያሳደግ ማናውቀውን እየከለስ በዚያ ምስጢር ውስጥ እንድመላለስ ይጠይቀናል። በተለይም አለቃ አያሌው ታምሩ በድርበት መጽሐፋቸው ላይ የኢትዮጵያ የአፍሪካ ንግሥት የዓለም እመቤት
ብለው ይጠሯታል ሀገራችንን የአፍሪካ ንግስት የዓለም መብየት የዓለም መብየት የአፍሪካ ንግስት ወደ ሆነችው እኛ ወደ ምንኖርባት ልደት ስጋዊ ልደት መንፈሳዊ ልደት ስጋዊ ከናት ካባት ልደት መንፈሳዊ ከእግዚአብሔር የተወለድንበት በታሪክም በሃይማኖትም በሁለንተና ውስጥ ምንኖርባት ግን ምድር የሆነች ግን ሰማይም የሆነች አገር ላይ ነው አሁን ማዋራችሁ እንድናፈቅራት እንድንወዳት እንድንሳሳ ያደርገናል ምክንያቱም ለአንድ ሰው ሃይማኖት ያስፈልጋል ሀገር ያስፈልጋል በዚያውም ላይ ቤተ ክርስቲያን ያስፈልጋል ሃይማኖት ቢኖርን የት እናመልካለን ቤተ ክርስቲያን ላይ ነው ቤተ ክርስቲያን ቢኖርን የት እንሰራለን ሀገር ላይ ነው ሀገርን ወዳለን ሃይማኖትን ወዳለን ቤተ ክርስቲያን ወዳለን ሁሉንም ሆነን ነው ለይተን ገንጥለን ሊሆን አይችልም እዚህ ተሰባሰብነው ምድሯ ናት እግዚአብሔር ፍጥረት የሆነች ለኢትዮጵያን ባርኮ የሰጣት ምድር ላይ ስለሆነን ለማለት ነው እና ማናት የሚለውን ወደ ሩቅ ሳቢው ውስጥ የእግዚአብሔርን ምስጢር ምን እንዳደረገ በቁጭትም በወኔም በስስትም እንድናያት ነው ማመለክታችሁ ብዙ ጊዜ በዚህ ጥቂት አመታት ውስጥ ኦርቶዶክሳዊ ርዕይ ሀገራዊ ታሪክ ፍቅር ምንም እንዳናውቅ እንዳናውቅም በሴራ የተጻፈ እንዳንረዳም የተለሰነ መጋረጃ የተጋረደብን ትውልድ እንደሆነ ስለተሰራ ወደ እውነተኛ ታሪካችን መመለስ ስላለብን ጥቂት ጥቆማ ማመልከት ነው የበለጠም ይቀርብላችሁም ስለሚሆን ጥቆማዎች ማመልከት ስለሆነ ለማንኛውም ሀገራችን ኢትዮጵያ በቅዱሱ መጽሐፍ ለሰው ልጆች በሰጠው የኪዳን ሰነድ ነቢያት ሐዋርያት ተባብረው በጻፉበት መጽሐፍ መንፈስ ቅዱስ ገልጾ ባጻፈው መጽሐፍ ትንቢት ከቶ በሰው ፈቃድ አልመጣም ባለው መጽሐፍ በዚያ መጽሐፍ ላይ ከ46 ጊዜ በላይ የተጻፈች ምድር ናት ኢትዮጵያ እየተባለች የምትሰግድ እየተባለች አገረ እግዚአብሔር እየተባለች ጆቻን ምትዘረጋ እየተባለች የተነገረች ታሪክ ያላት ሀገር ናት ምናልባት ኢትዮጵያን ካነሳው ከሙሴ ጉባኤም ላይ ኢትዮጵያ አለች ከዳዊት ጉባኤም ላይ ኢትዮጵያ አለች ከኤርሚያስ ትንቢት ላይ ኢትዮጵያ አለች ከኢሳይያስ ትንቢት ላይ ኢትዮጵያ አለች ከዳንኤል ትንቢት ላይ ኢትዮጵያ አለች ምናልባት ኢትዮጵያን ፍለጋው እስከገባን ከነቢያቱ ምናጣው ጥቂቶች ላይ ነው ያልጻፋት ያልተናገራት ነቢይ ያላዋሳላት ነቢይ ካብለይት ነቢያት እስቀለ ያለች ዳንኤል ላይ ያለች ሶፎንያ ላይ ያለች አሞጽ ላይ ያለች ከሉቃስ ትምህርት ከግብረ ሐዋርያት ላይ ያለች እና ማናት ብለን እንድንመረምር እንድንቆጭ ለማመልከት ነው በዚያ ውስጥ ሁሉ ውስጥላው ውስጥ ትስስሯ የታሪክ የምስጢር የእግዚአብሔር ጸጋ ስበት ምን ያህል እንደጠራትና እንዳመጣት እንድንቆጭ ነው እምላችሁ በምስጢርና በሐሳብ ደረጃ ከ120 ጊዜ በላይ ቅድስት ሀገራችን በመጽሐፍ ቅዱስ ተጽፋለች ማለት በስም ደረጃ ቅድም እንዳልኳችሁ በሐሳብ ደረጃ የሳባ ምድር የሳባ ንግስት የሳባ ሰዎች እየተባለ እጅ መንሻን ያቀርባሉ እየተባለ ስትጠራ ስትነገር የኖረች ሀገር ነው ያለችው ይህንንም መሰረታዊ ሐሳብ እግዚአብሔር ለነቢያቱ በገለጸው ምስጢር ለሐዋርያትም በገለጸው የታሪክ ምስጢር ያልነፈጋትም ከመጽሐፍ ከውል ሰነዱ ላይ ከተቀደሰው የዓለም መጽሐፍ የሰው ልጆች እንዲድኑበት ከተሰጠው የቃል ኪዳን ሰነድ ላይ ከዚያ እንደተሰረዘ ደግሞ የተሰራው ብዙ ነው አሁን በዚህ ውስጥ ወደ ውስጥ ትገቡ ምልከታም እንዲኖረን በኢትዮጵያ ምድር ላይ ቅዱስ መጽሐፍ ቅዱስ ሚነበብባት ሚተረጎምባት ከቤተቀጥን ካይምሮ ህሊና ከሚራቀቅበት ከአክሱም ቤተቀጥን ጉባኤ ጀምሮ እስካሁን ድረስ ባለው በወንበሩ በትምህርቱ ሚነገረው መጽሐፍ ውስጧ ላይ ያለ ማህፀን እግዚአብሔር ወይም ደግሞ እግዚአብሔር የሰጠው ጸጋ ማህፀን የሆነች ሀገር ናት እና እንዲህ ብትሆንም ግን ስትወጣ ስትወርድ
ማበሩ ወገዱ አንዴ ሲደፋት አንዴ ሲከነጭራት አንዴ ግዜ ሳይታወቃት ልጆቿን ጭምር ስንርቃት መረዳቱ ሲርቀን መረዳቱ ያ እግዚአብሔር የሰጣት የኪዳን መጻፍ ሲርቀን በዚያው ላይ ደግሞ ሲራው ሲጻናብን እየተራራቅ ንጓዛለን እንዴትና በምን እንደራቀን አይገባም መጽሐፍ ቅዱስ በግዕዝ ቀንመል ለተክርስቶስ ከ985 ዓመት ጀምሮ ቀንመል ለተክርስቶስ ዓለም ሳይጀምር ጽፋለች እና ጽፋ የቆየችው ከ19ኛው ክፍለ ዘመን ጀምረን ደግሞ በአማርኛም መጽሐፍ ቅዱስ ተርጉማለች ተረርታለች ያም ሆኖ ግን ማመለክታችሁ እንዲህ ብላ በመጣችበት መስመር ከመጽሐፍ ቅዱስ እንኳን እንድትሰረዝ ተደርጋለች ለምሳሌ ኢትዮጵያ እጆቿን ወደዚያ ታደርጋለች ታቀርባለች የሚለው የኢትዮጵያ ሰዎች ሲጨነቁ አየው የኢትዮጵያ ድንኳኖች ሲጨነቁ አየው የሚለው ኢትዮጵያን በፊቱ ይሰግዳሉ የሚለው ለኢትዮጵያ ሰዎች ምግባቸውን ሰጣቸው የሚለው አባይም ኢትዮጵያ ምድር ይከባል የሚለው የበሳሰለው እየተቀየረ አሁን ወደ 7 አይነት መጽሐፎች ወጥተውልናል አንደኛው ኢትዮጵያ የሚለው ሱዳን እጆቿን ዘረጋለች ይላል እንደምታውቁ አንደኛው የሚለው ደግሞ ኑቢያ እጆቿን ዘረጋለች ይላል አንደኛው ደግሞ ኩሽ እጆቿን ዘረጋለች ይላል አንደኛው ደግሞ ምድያም እጆቿን ዘረጋለች ይላል አሁን ባሁን ሰዓት በኢትዮጵያ ምድር በ73 ቋንቋዎች መጽሐፍ ቅዱስ የተረጎመው በብዙ ቋንቋዎች የሚተረጎምበት የመጽሐፍ ቅዱስ ሰነዱን ግን በሚገርማቸው ደረጃ እንዲህ ያሉ ይጻፉም አሉ ቅርብ ጊዜ በውይይት የማይስማማው ኢትዮጵያ እጆቿን ወደ እግዚአብሔር ተዘረጋለች ማለት አንችልም ምን እንበለው በምድረ በዳ ያለ ሰው እጆቹን ወደ እግዚአብሔር ይዘረጋል ብለው ለምን እንለዋለን ኢትዮጵያ የሚለውን ሁሉ ህዝብ ስለማይስማማበት ሁለተኛው በሌላ ቋንቋ አሁን በዚህ ሰዓት ያለው ክርክር ነው ነገራችሁ ኢትዮጵያ እጆቿን ወደ እግዚአብሔር ዘረጋለች አይ ኖ ዘላን እጆቹን ወደ እግዚአብሔር ይዘረጋል ለምን አይ ኢትዮጵያ የሚለው በቃ አሁን ሊተወሰነ ስለሆነ ስለማይተማመንበት ልብሉ ለምን እንደ ተሰረዘ ነው የተለያየ ቃል የእግዚአብሔር ቃል አንድ ነው ለነቢያት የገለጸው አንድ ነው ግን እየከለሰ እንደጨገዳል እየከለሰ ለእያንዳንዳችን ይታደለናል አንተም ታነባለህ አንቺም ታነባለሽ እኔም አነባለሁ ሰባት አንባቢዎች እንሆናለን ሰባት ንባብ የተለያየ ሐሳብ እንገናኝና አንስማማም ታዲያ የእግዚአብሔር ቃል ቢሆን እንዴት ይለያያል እንልና በጋራ እንተዋለን ለምን እናምለዋለን አንድ አይደለም ስለዚህ ራሱ የምናነበው መጽሐፍ ራሱ የኛ መሆን ይችላል ወይ ወደፊት ይችላል ወይ ማን ያድነዋል ማንስ ይረዳዋል ኦርቶዶክሳውያን ባለማቀፍ ባገራቀፍ የክርስትናና የሀገር ጥላቻ የታሪክ ጥላቻ ዝም ብሎ የመጣ አይደለም በመጽሐፍ ቅዱስ ያለው ታሪክም ጭምር ነው የተሰረዘው ከመጽሐፍ ቅዱስ ሰነድ ላይ ለምን በታሪክ የጠፋውን በመጽሐፍ ቅዱስ እንመልሰዋለን በመጽሐፍ ቅዱስ እንተነትናለን እናስረዳለን ይተረጎማል ምንጩን ያመጣል ስለዚህ ከምንጩ ማድረግ ይግባን ይረዳን አላውቅም በዚያ መስመር ስለመጣን ኢትዮጵያውያን በፊትህ ይሰግዳሉ ማን ናቸው ኢትዮጵያውያን እንዴት ነው የሚሰግዱት የሚለውን እንድናይ የሚያስፈልገን ለዚያም ነው ኢትዮጵያን ታሪክ ካነሳን እንግዲህ ታሪክ የሌለው ሰው አሻራ የሌለው ሰው በምን እኔ ነኝ ማለት ይችላል በምንስ ስለራሱ መቆም ይችላል መንጋ ይሆናል በፈለገው ይነዳል የሚያምነው የለም እውነት የለውም የተናገረው ይወስደዋል ያጮኸዋል የለውማ አሁን እየሆን ያል እንዳይኖረን ምንም ቤዝ ይባል መሰረት የለሽ ጅዋ ጅጌ እንድንጫወት አልሆንም ያንን አንጨብጠው እውነት አይመስለን ያንን አንይዘው እውነት አይመስለን ከእንትና እንማር እውነት አይመስለን በማን ላይ እንመስረት
እውነቱን መማር ስላቆም እግዚአብሔር አለ ይላል ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ጀምሮ ሲናገር በቀዳሚ ገብረ እግዚአብሔር ሰማይን ምድር በመጀመሪያ እግዚአብሔር ሰማይን ምድርን ፈጠረ ምድርም ባዶ ነበረች አንዳች ባልነበረባትም ጨለማን በጥልቁ ላይ ነበረ ይልና እግዚአብሔርም አለ ብርሃን ይሁን አለ ብርሃንም ሆነ ጧትና ማታ አንድ ቀን እግዚአብሔርም አለ ውሆች በጠፈር መካከል ይለዩ አለ ለዩ ጧትም ሆነ ማታም ሆነ ሁለተኛ ቀን እግዚአብሔርም አለ ምድር ታብቀል አለ አበቀለች ጧትም ሆነ ማታም ሆነ ሶስተኛ ቀን እግዚአብሔርም አለ ፀሐይ ጨረቃ ከዋክብት ያብሩ አለ አበሩ ጧትም ሆነ ማታም ሆነ አራተኛ ቀን እያለ እያለ ይቀጥልና እግዚአብሔርም አለ ሰው እንፍጠር አለ አለኛው ምራፍ ከኦሪቱ መጽሐፍ እንዲህ ይልና የመጨረሻው ላይ እግዚአብሔርም ሰውን አሰለጠነው ብሎ ይዘጋልናል ሁለተኛው ምራፍ ሲጀምር ሰባተኛይቱን ቀን እግዚአብሔር ይቀድሷት ዘንድ አደረገ የእግዚአብሔር ሰንበቱን አታለና ሁለተኛው ምራፍ ከቁጥር 1 ጀምሮ ተናገረና የቀጠለ ሲሄድ እግዚአብሔርም አለ በኤደን ገነትን ተከለ ከምዕራፍ 2 ቁጥር 13 ላይ ግን እግዚአብሔርም አለ በገነት ላይ አራቱን አፍላግ አደረገ ማን ማንን ጤግሮስን የፍራጠስን ኤፌሶንን እነዚህን አደረገ ያለ ይመጣና ግዮንንም አለ አደረገ ማን ነው ይሄ ይባል አለ የኢትዮጵያ ምን ይከባላል ገነትን በሚያረስበት ወንዙ ወተት ባደረገበት ያ ተፈጥሮ ቅዱሳንን በሚያስነድስበት ጸጋ ነቢያት ሐዋርያት ሲያዝኑ ሲተክዙ በሚያለበልበት ታይም የተዋጀች አይደለችም ወይ ከገነት ወንዝ እየጠጣች በዚያ ምስጢር እየተመሰጠረች አይደለም ወይ መጣቸው እስራኤል የለም ሌሎች አለማት የለም የኢትዮጵያ ምድር ይከባል ብሎ ገና ያቀነጸ የጻፋት ኢትዮጵያ ናት እና በዚህ ውስጥ ያለች የተመሰጠረች ሊቀ ነቢያት ሙሴ ወደ ሲና ተራራ ወጣ ጊዜ የ22ቱን ስነ ፍጥረት ምስጢር ባይብሮ ሲስልለት በስነ ፍጥረቱ ስዕል ውስጥ የገነትን ስነ ፍጥረት ሲስልለት በገነት ስዕል ውስጥ ማን አለች? ኢትዮጵያ አለች። እናም ሰው አይምሮ የጸና ማለት በክፋት እየጸና ሲሄድ እንዲህ ብለው ይጽፋሉ። ክርስቶስ በእውነት ኢትዮጵያን ሊወድ ከሆነ እንዴት ኢትዮጵያ ተሰዶ ሲያበቃ ሲቸግረው እንዴት ወደ ራሱ ሀገር ተመለሰ? አባይ በጠመቅ ሲገባው እንዴት ዮርዳኖስ ተጠመቀ? ኢትዮጵያን አይወዳትም። ስለዚህ ክርስትና የምንተን አይደለም ምናምን ነው። ክርስቶስም የአፍሪካ አይደለም ሎቶ ሰባት የሚሉን የሉም። አይገባንም። ቢገባንም አይሞቀንም፣ አይነደንም። ቢነደንም አንሰራም። ዝም ነው። ችግሩና ያለን ዝም፣ ታሪኩ ይጠፋል። ዝም ስልብ አደረገን። በታሪኩ ተሰለብነ፣ በወኔው ተሰለብነ፣ በአገር ፍቅር ተሰለብነ፣ በሃይማኖት ላይ ተሰለብነ። ዝም አለ። ማን ነው እኛ የሚያድነን? ማን ነው የሚታደገንስ? በየትኛ ወኔሬ ውስጥ ነው ምንገባው? ይቺ ሀገር የኪዳኑ ምስጢር ያረፈባት የእግዚአብሔር የምስጢር ጓዳው ናት። እናም ሊቀ ነቢያት ሙሴ በጻፈልን አንቀጽ ዓለም ከሙሴ ከኖ ከአዳም እስከ ኖ ድረስ 2256 ዓመት ካለፈ በኋላ አስሩ አበው ሲያልፉ ኖ ሲተካ ከኖ በኋላ ሴም ካም ያፌት ሲነሱ በካም ዘር በካም ታሪክ የተቀመጠች በኦሪት ዘፍጥረት ምዕራፍ 10 ላይ ታሪኳን የጣለች ምድር ናት። በዚያ ታሪክ ውስጥ ምን አለ? አዎ ዓለምን በእግዚአብሔር ቸርነት በኖ ሽማግሌነት በመላኩ ዳኝነት አየህ ሲከፋፈሉ በዕጣ እንቁ ዕጣ ሁና ለምለም ዕጣ ሁና ምድር ቅድስት ተብላ
የተመሰከረች የደረሰች የካመጣ ሀገር ናት። ይሄም ታሪኳ ነው። ይሄም አመጣጣ ነው። ልብ በሉ ኦሪት ዘፍጥረት ምዕራፍ 14 ቁጥር 18 ጀምሮ ስንናገር ሲናገር መጽሐፍ ቅዱስ እንዲህ ይለናል። አብርሃም አምስቱን ነገስታት ሰዶም ረድቶ አራቱን ነገስታት ኮሎዶ ጎሞር ድል ነስቶ ለጡን ወንድሙን ከመርኮ መልሶ ኃይል ሲሰማው እግዚአብሔርን ጠየቀ። በመዋይል የሉጥፍየን ወልደከ ወሚማ ታሪህን ይውቂ አለት ወቂያ ሰዓተ አቤቱ በኔ ዘመን ባጭር ቁመት በጠባብ ነገር ትወለዳለህ ወይ ወይስ በሌላ ነው ብሎ ጠየቀ። አኮዘትሬክ ያለተ ያለተ ሷን ሰዓት ማለት አችልም ታዲያ ብሩልኝ ምሳሌውን አሳያል። የትሊድ ዮርዳኖስን ተሻግረ ሂዳሉ ተሻግሮ ሄደ። አንድ ካህን መልአከ ሰላም የተባለ መልአከ ጽድቅ የተባለ የክርስቶስ ምሳሌ ሆኖ በዳዊትም የተገለጸ መልአከ ጽድቅ የተባለውን ካህን አገኘው። መልአከ ጽድቅ ማን ነው? የካህን የልጅ ነው። የክህነቱን ጸጋ የተቀበለ አብርሃም ገብሯቂ የሸኘ የወልደ እግዚአብሔር አምሳል የሆነ የኢትዮጵያን የክህነት ምስጢር መጀመሪያ መልአከ ጽድቅ ነው። በዚህ ውስጥ ታሪክ እኮ አለች አገራችን። ገና የአሮን ክህነት ሳይጀመር ገና የሌዊ ክህነት ሳይወጠን ኢትዮጵያ በክህነት ላይ ነበረች። ዓለም እንደ ፈረስ ዶሮ እንደ ጦር ጉሮ ተካክሎ በጣዖትና በአዳስ ይትመሰመስ ስርጉድጓድ ሁሉ ጨለማው በሰማይ ያሉ ፀሐይ ጨረቃ ከዋክብት በምድር ያሉ እጽዋት አብህርት ቀላያት እሳት አምላክ እየመሰለው ሲዘግድ ኢትዮጵያ እኮ እግዚአብሔር ነበራት። ነበራት በልቡና የተሰነደ ያ መላእክት የሚያመሰግኑት የልብ እምነቷ እግዚአብሔር ነበር። በዚህ እምነት ውስጥ አደለችም እንዴ? አዎ ነበረች። አዳም እንኳን ሽዋን የከለዩ ቀልብ ፍጦታት እንኳን ያጣጣው ርክሳት ይንገሱት ተብሎ በስጋ ወደ መቃብር በነፍስ ወደ ሲኦል ሲወር ልጆቹ ሲገዳደሩ ኢትዮጵያ ማናት? በህስት በስንዴ እያስታቆተች ስጋውን ደሙን ምሳሌ አርጋ ያቀረበች ገና መሲህ ወልደ እግዚአብሔር ስጋዬን ብሉ ደሜን ጠጡ ሳይል አንተ ኢትዮጵያ እኮ የወልደ እግዚአብሔር ስጋና ደም ምስጢር ታቀርብ ነበር። በመልአከ ጽድቅ ካህኗ በኩል ትዘክር ትሰጥ ነበረ። እና ማናት? እዚህ ትክክልና እዚህ ታሪክ እዚህ አይምሮ እዚህ አሻራ እዚህ ክነት እዚህ መስዋዕት እዚህ ላይ የነበረነው የነበረንን ሳናውቀው አሁንን አንወደው የነበረን ሳንረዳው ነገን አንሰራል። የለንማ በማን ላይ እንመሰረታለን? የለንም። አይጥመንም፣ አንወደው፣ አናፈቅረው፣ መስዋዕት አንሆንለትም። ለምን? የለን። እንሞታለን፣ እንሰልታለን ልቡናችን። መልአከ ጽድቅም ታሪኩ ብዙ ነው እንጂ እግዚአብሔር በብዙ ጸጋና ምስጢር ያመላለሰው ነው። እግዚአብሔር አዳም ከገነት እንደወጣ ሔዋንን በቁጣ ዓይን አያት። ሔዋንን ለምን ተቆጣት? መዳኛ በእሷ ነው ታረቃለ። በዚያው ላይ ሥላሴ ተጠየቁት ማጫችንን አምጣሉት። አዳምን ምን አለ እኔ የለኝ። ወዲያው ለቅዱስ ሚካኤል፣ ለቅዱስ ገብርኤል፣ ለቅዱስ ሩፋኤል ወርቅ፣ እጣን፣ ከርቤ ሰጥተው ለአዳም እንዲሰጡት አደረጉ። ሶስቱ መላእክት ለአዳም ሰጡት። አዳም ማጫ ይሁንሽ ብሎ ለአሰጣት። ሔዋን ለሴት ሰጠችው። ከሴት ሲወርድ ሲጓረድ ከኖህ ደረሰ። ኖህ ወደ መርከብ ሲገባ ይዞት ወጣ። ሲወጣ ለሴም ሰጠው። ሴምን እንዲህ አለው፣ ከወንድምህ ከካም ደግ ልጅ ይወለዳል። እናም ወርቁን፣ እጣኑን፣ ከርቤውን ለርሱ ስጠው። ምን አርጌ አለው? እንዲህ ብለህ ስራበት፣ የላመ የጣመ አትቅበስ፣ የሞቀ የደመቀ አትልበስ፣ ከሰው አትገናኝ፣ ከሴት አትድረስ፣ ጸጉርን አትላጭ፣ ጥፍርን አትቆረጥ፣ ባሕታዊ ሁን በለው። ለምን? የክርስቶስ አምሳልና ወርቁን፣ እጣኑን፣ ከርቤውን ይዘህ በረሃ ግባ። እንዲህ ብሎ ነገረው። ያ ማን ነው? እንዲህ የተባለለት መልአከ ጽድቅ ነው። ግሁስ ባሕታዊ ስውር
የእግዚአብሔር የክነት ምሳሌ ቅዱስ ጳውሎስ በዕብራውያን ክታቡ ምዕራፍ 7 ቁጥር 1 ጀምሮ ይገለጸው ያንን ወርቁን እጣኑን ከርቤውን ተቀብላ ሀገራችን በባለቤትነት ሰነድ ይዛ የቆየች ናት። በዚህ ታሪክ ውስጥ በመልከት የክነት እየተናቀቀች ስትሄድ እንደምታውቁት በሕገ ልቡና ዘመኗ ከኖህ እስከ ሙሴ 1600 ዓመት አምልኮተ እግዚአብሔር ሳይዘነጋት ትኖር ነበር። በኋላም እንኳ አይላፈ እስራኤል ደቂቀ ከይነብሩ ፈላስያ ነው ሰምረ ነኪር ወይ ቀን ይጎቡ ግብፅ 40 ምዕት ዓመተ አብርሃም ልጆች በግብፅ አገር ስደተኛ ሆነው ይኖራሉ 400 ዓመትም ይገዛሉ ብሎ በነገረው መሰረት ግብፅ ወርደው 215 ዓመት በባርነት ከተገዙ በኋላ ሊቀ ነቢያት ሙሴ ከፈርዖን ቤት አድጎ የልጅ ልጅ ተብሎ ወጥቶ ስደት ሲወጣ ወደ ኢትዮጵያ እንደወጣ ቅዱስ መጽሐፍ ይነግረናል። ምድያማውያን ወደ ምድያም ስደት እንዳደረገ ወደ እግዚአብሔር ሀገር የኪዳን ምድር ታዲያ ሙሴ መጣ። ልብ በሉ፣ ለምንድን ነው ሙሴ የተሰደደው ወደ ኢትዮጵያ? ታሪክ ይወስደናል። እግዚአብሔር ቃል በአጭር ቁመት በጠባብ ደረት በዘላለ ድንግል በድንግል ጀርባ ላይ ታዝሎ በኋላ ዘመን ለሚሰደደው ምሳሌ ይሆን ዘንድ ሙሴ ተሰደደ። ምን አለ ካለኝ ኦሪት ዘዳግም ምዕራፍ 18 ቁጥር 18 እንዲህ የለ እንደኔ ያለ ያስነሳላቸዋል። ሙሴ ይሰደዳል፣ ክርስቶስም ይሰደዳል። ሙሴ ወደ ኢትዮጵያ፣ ክርስቶስም ወደ ኢትዮጵያ። እንዲህ በዚህ ታሪክ ውስጥ የአዲስ ኪዳንን መሰረት እየጣላት ነው የመጣችሁ። አየህ፣ ከሙሴ ጋር ነበረች፣ ከስደቱ ጋር ነበረች። ክርስቶስም ታይ ነበረ፣ አዲስ ኪዳን ትመለከት ነበረ። በዚህ ታሪክ ውስጥ ኢትዮጵያውያን ይሰግዱልሃል ነቢይ እግዚአብሔር ዳዊት ያለው በተለይም በኦሪት ዘኍልቍ ምዕራፍ 12 ቁጥር 1 ጀምሮ ሙሴ ከምድያም ከተመለሰ በኋላ እስራኤልን ካወጣ በኋላ የአይላፈ እስራኤል የጉዞ መስመር ታሪክ ላይ አሮን ሊቀ ካህናቱ፣ ማርያም የሙሴ እህት ዘማሪዋ ከባህሩ ስለወጣች እያቀነቀነች ሙሴ ፎ ያለችዋ አሮንና ማርያም ሙሴን አሙት። ምን ብለው ኢትዮጵያዊቷን አግብታል ብለው አሙት። እግዚአብሔር በኢትዮጵያ ላይ የሚሆነውን አልወደደም። አሮንንም ለብስ መታው፣ ማርያምንም ለብስ መታት። ለምን? ኢትዮጵያዊቷን አግብታል ብለው ስላሙት እና የኪዳን ሕዝብ የእግዚአብሔርን ሕዝብ የሙሴን አማች ወይም የሙሴን ሚስት ባለቤት እንዴት መውቀስ ይገባል? ጎበዝ፣ እስኪ ወደዚህ ድልና ታሪክ እንውጣ። ሙሴን አማቻችን ነው፣ ሙሴን ዘመዳችን ነው፣ ሙሴን በታሪክ ውስጥ አለ። የትንቢቱ አሻራ ያረፈባት የሙሴ ነበልባል አመልባል የተመሰጠረባት አይደለችም እንዴ? እና ይችናት ኢትዮጵያ በፊቱ የምትሰግድ የእግዚአብሔር አምላኪ አምልኮቱን ትምህርቱን መገለጡን ታምራቱን የተረዳል አይደለችም? በኪዳን ያወጃት በታቦቱ በምስጢሩ በመስቀሉ በነገሩ በብሉዩ በአዲሱ ያወጃት የእግዚአብሔር ከተማ እኮ ናት አንተ። እና መውደድ ይጠይቀናል ማወቅም። ዳዊት በዙፋኑ እያለ ሀብተ ትንቢት ተሰጥቶት 150 መዝሙር ሲደርስ ሲቀኝ በበገናው ሲደረድር በዳዊት በገና ውስጥ ኢትዮጵያ አለች። አንድ ጊዜ ለኢትዮጵያውያን ምግባቸውን ሰጣቸው ሲላት፣ አንድ ጊዜ ኢትዮጵያውያን እጃቸውን ወደ እግዚአብሔር ይዘረጋሉ ሲላት፣ አንድ ጊዜ ኢትዮጵያውያን ለእግዚአብሔር ይሰግዳሉ ሲላት፣ አንድ ጊዜ እጅ መንሻን ያቀርባሉ ሲላት እና ከዳዊት ልብ የለችም እንዴ? እናስ ዳዊት ማን ነው? ልበ አምላክ እንደ ልቤ የእግዚአብሔር ልብ የተባለ ዳዊት። ከዳዊት ልብ ውስጥ ኢትዮጵያ ካለች ከእግዚአብሔር ልብም አለች። ለዚያ ነው ምትሰረጋ የተባለች ምታቀርብ የተባለች።
ጋራዎችን ተሮሩ ማለት አይደለም ኢትዮጵያና ኢትዮጵያ ማለት ነው ብቻ ሰው እንዳናደርገው ሰው ቦታ ይቀድሳል ብቻ ቦታ እንዳናደርገው ብቻውን ይለክሳል ሰዎች አሉባት ምድር ሰዎችን የተሸከመች ሀገር አዎ መለኮታዊ ሰማያዊ ምስጢር የተከናወነባት መለኮታዊ ምን ነው የእግዚአብሔር መስጠት መስጠት ሰማያዊ ምን ነው መቀበል እንዲሁና በትንቢተ ዳዊት በህሊና ዳዊት በዳዊት በገና እየተመሰጠረች እየተነገረች በእስራኤል የ24 ሰዓት ጸሎት እየተነገረች የመጣች ሀገር ናት ኢትዮጵያ በፊት ትሰግዳለች ሰግዳለች።